ይህ ሰፊው ምህዳር ነው። ሰፊው ምህዳር የኢትዮጵያውያን የፖለቲካ የማህበራዊ የኢኮኖሚ አመለካከቶች ያለምንም ክልከላ የሚስተናገድበት ፕሮግራም ነው። ይህ ሰፊው ምህዳር ነው። ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን እንደምን ሰነበታችሁ? በየሳምንቱ በዚህ ሰዓት የተዘጋጀው ለእናንተ የሚቀርበው ሳምንታዊ የሰፊው ምህዳር አሁን ጀምሯል። የዛሬው የሰፊው ምህዳር መሰናዶ ዋነኛ ትኩረቱን የሚያደርገው እንደሚታወቀው የኢትዮጵያ ምርጫ ቦርድ በ2012 ዓመተ ምህረት የምርጫ ማድረግ እንደማይችል ማሳወቁን ተከትሎ መንግስት የተለያዩ አራት አማራጮችን ማቅረቡ የሚታወቅ ነው። ከዚህም እንግዲህ ከአራቱ አማራጮች መካከል አንደኛው ተቀባይነት አድርጎ አግኝቶ በተወካዮች ምክር ቤት ጸድቆ የህገ መንግስት ትርጓሜ የሚሹ አንቀጾች ላይ ውይይት እንዲደረግ መደረጉ ይታወቃል። በዚህ ርዕሰ ጉዳይ ላይ ነው ውይይት የምናደርገው። ለዚህም ደግሞ የጋበዝኳቸው እንግዶች ቻሉኝ እንግዶች ይላስተውቃችሁና ወደ ውይይቱ መንገባ ይሆናል። ይህ ሰፊው ምህዳር ነው። አጠገብ የምትመለከቷቸው አቶ ናትናኤል ፈለቀ ይባላሉ። የኢዜማ የህዝብ ግንኙነት ኃላፊ ናቸው። ከሳቸው በመከተል የምትመለከቷቸው አቶ ደጀኔ ጣፋ ናቸው። በኦፌኮ ምክትል ዋና ጸሐፊ ናቸው። እንዲሁም ደግሞ ከኔ ፊት ለፊት የምትመለከቷቸው አቶ ሙሉ ብርሃን ኃይሌ ናቸው። የቲዴት ህዝብ ግንኙነት ኃላፊ ናቸው። እኔም ዘላለም ድረጀ ውይይቱን እየመራሁ አብሬያችሁ ቆያለሁ። እስከ ፍጻሜ አብራችሁ እንድትቆዩ ከወዲሁ ጋብዛለሁ። እሺ፣ እጅግ በጣም አመሰግናለሁ ጥሪን አክብራችሁ ስለመጣችሁ። እንግዲህ በመግቢያዬ ላይ ለመጥቀስ እንደሞከርኩት ባለፉት ሳምንታቶች ምርጫ ከመራዘሙ ጋር በተገናኘ መንግስት ሊሆን ይችላል የሚላቸውን አራት አማራጮች አቅርቦ ነበረ። የፖለቲካ ፓርቲዎችም ሲመክሩበት እንደነበረ ሰምተናል። ከዛ በኋላ ግን አሁን የህገ መንግስት ትርጓሜ የሚፈልጉ አንቀጾች ላይ ውይይት ተደርጎ የተወካዮች ምክር ቤት እሱን ተቀብሎታል። በመጀመሪያ እንደ መወያያ ርዕሰ ጉዳይ እንዲሆን ያሰብኩት ምንድን ነው፣ እስቲ እናንተ በፓርቲ አጠር አጠር ባለመልኩ ምንድን ነበር አቋማችሁ? አራት ውስጥ ነበረ የእናንተ መንግስት ያዘጋጀው መንግስት ተወካዮች ምክር ቤት ያጸደቀውና የእናንተ ነገር ተገናኝቷል የሚለውን ከዛን ጀምር። አቶ ናት። እሺ፣ አመሰግናለሁ እዚህ ድረስ ስለጋበዛችሁን። እንግዲህ እኛ ዘንድሮ የሚካሄደውን ስድስተኛውና ሀገር አቀፍ ምርጫ በተመለከተ የኢትዮጵያ ብሔራዊ ምርጫ ቦርድ ወረርሽኙ መከሰቱን ተከትሎ ምርጫውን በተያዘለ የጊዜ ሰሌዳ ማስኬድ አልችልም ካለ በኋላ በቀጥታ ያደረግነው ምንድን ነው፣ ለህግ አማካሪዎቻችን ለኢዜማ ህግ አማካሪዎች ይህን ጉዳይ እንዴት በህጋዊ መንገድ መፍታት ይቻላል የሚል የህግ ትንተና እንዲሰጡን ነበረ የቤት ስራ የሰጠናቸው። በዛ መሰረት ላለፈው አንድ ወር አካባቢ ባሉት አማራጮች ላይ ትንተና ሲሰጡና እኛም ስንወያይበት ነበር የቆየ ነው። በመጀመሪያ የሰጡን አማራጮች ላይ ሶስት አማራጮችን ተንትነው ነበር ያቀረቡት። ይሄም በኋላ ላይ መንግስት ያቀረባቸው አራት አማራጮች ውስጥ ያካተታቸው ሶስት አማራጮች ነበሩ። በኋላ ላይ የህገ መንግስት ትርጉም የሚለውን አማራጭ ከመንግስት ከቀረቡ አማራጮች አግኝተን እሱንም አካተን ውይይታችን ውስጥ ጨምረን ነበር ስናየው የነበረው። ሰፊ ውይይት ካደረግን በኋላ በእኛ አስተሳሰብ አሁን የገባንበትን የህገ መንግስት አጣብቂ በማያዳግም ሁኔታ ህጋዊ በሆነ ሁኔታና በጣም ባጭሩ በቶሎ ወደምንፈልገው አይነት መንገድ እንድንሄድ የሚወስድን የህገ መንግስት ማሻሻያ ሆኖ ነው ያገኘ ነው። የህገ መንግስቱ ሲሻሻል እንግዲህ አንድ አንቀጽ የዚህ የህዝብ ተወካዮች ምክር ቤትን የስራ ዘመን እና ምርጫ የሚደረግበትን ጊዜ የሚደነግገውን የህገ መንግስቱን አንቀጽ 58(3) በማሻሻል እንደዚህ ድንገተኛ የሆነና ከቁጥጥር ውጭ በሆነ ሁኔታ ምርጫ ማድረግ የማይቻልበት ሁኔታ በሚኖር ጊዜ ከአንድ ዓመት ላረዘመ ጊዜ ምርጫውን በማራዘም መንግስት ቀጣይነት እንዲኖረው በሚያረጋግጥ መልኩና በዛ ጊዜ ውስጥ ግን መንግስት የሚከውናቸው ስራዎችን በወሰነ መልኩ እንዲሁ ዝም ብሎ መንግስት የፈለገውን ነገር እንዲሰራ ሳይሆን የተወሰነ ስራዎች ብቻ እየሰራ እንዲቆይ በሚያስችል መልኩ ህገ መንግስቱ ቢሻሻል በህገ መንግስቱ አንቀጽ 104 መሰረት ማለት ነው የተሻለ አማራጭ ይሆናል ብለን ነው ያሰብነው። እንግዲህ ግን እንደምናውቀው እንግዲህ የህዝብ ተወካዮች ምክር ቤት ደግሞ አራተኛውን አማራጭ ወይም መንግስት ህገ መንግስት
መተርጎምን የተሻለ አማራጭ ነው ብለው ለፌደሬሽን ምክር ቤት እንደመሩት ሰምተናል። ያም የሚሆን ከሆነ ግን አሁን እኛ የተሻለ ነው ብለን ያቀረብነውን አማራጭ መንግስት ማይከተል ከሆነ ግን በማንኛውም መልኩ የሚሰጠው ትርጉም የመንግስትን ስልጣን የሚያራዝም ከሆነ የሚያራዝምበት ጊዜ የተገደበ መሆን አለበት። የተገደበ ብቻ ሳይሆን ደግሞ በዛ ጊዜው ውስጥ መንግስት የሚሰራቸው ስራዎች በጣም የተወሰኑ በሚቀጥለው ምርጫ ተወዳድሮ በሚደረገው ምርጫ ተወዳድሮ የሚያሸንፈውን መንግስት ምንም አይነት ግዴታ ውስጥ የማይከቱና ዘላቂ የሆነ ውጤት የሌላቸው ስራዎችን እየሰራ እንዲቆይ በሚያደርግ መልኩ ነው መንግስት የመንግስትን መራዘም አለበት የሚል አቋም ነው ያለ። ከሀገራዊ ፕሮጀክቶቻችን ጋር ተያይዞ ደግሞ የተጋረጠብን አደጋም እንዳለ ይስማናል። ስለዚህ ያንን በብቁ ሁኔታ ለመመከት ጠንካራ የሆነ መንግስታዊ መዋቅር ያስፈልገናል። ለዛ ደግሞ የተሻለ ሆኖ ያገኘነው አሁን ያለውን የመንግስት መዋቅር እንዲቀጥል ማድረግ ነው። ግን ያንን ስናደርግ በተገደበ ስልጣን መሆን አለበት በሚል ነው። እኔ ከጸደቀው እንተኖ ለንም ብንነሳ የተሻለ ይሆናል። የህገ መንግስት ትርጉምን ወደ ፌደሬሽኑ መላክን ነው ፓርላማው ያጸደቀው። ፓርላማው ደግሞ ማንኛውም አርቲክል ሲያጸድቀው ህግ ነው የሚሆነው። ህግ ሆኖ አዋጅ ሆኖ ይወጣል ማለት ነው። ከመሰረቱ ፓርላማው ይሄ ህግ ተሰጥቶታል ወይ? የህገ መንግስትን የማስተርጎም ወደ ፌደሬሽን እንድልክ ከተሰጠው ስልጣኑ ጋራ ነው ወይ? ይሄን ለመዳሰስ በቂ የሚያደርገው የህገ መንግስት አንቀጽ 51 ነው። አንቀጽ 51 ምን ይላል? የፌደራል መንግስት ስልጣንና ተግባር ይላል። ይሄ ጠቅላላ ያለ ስልጣን ማለት ነው። ለህግ አውጪው፣ ለህግ አስፈጻሚው፣ ለህግ ተርጓሚው ጠቅላላ ያለና ለፌደሬሽኑም ለፕሬዝዳንቱም ጠቅላላ ያለ ስልጣንና ተግባር ነው። ይሄ አንቀጽ 21 ንዑስ አንቀጽ አናሉ 21 ንዑስ አንቀጽ አኑ ውስጥ ስትመለከተው አንድም ቦታ የፌደራል መንግስት የህግ ትርጉም ለፌደሬሽን ልኮ ያጸድቃል በፓርላማው የሚል የለም። የተሰጠ ስልጣን ስለሆነ ማለት ነው። ከዛ ደግሞ ይሄን 51 ስሬት ዘረዘረላቸውን ሲበትን ደግሞ ለእያንዳንዱ ክፍል ለህዝብ ተወካዮች ለስራ አስፈጻሚ ለህግ ተርጓሚዎች ለዳኞች ሲዘረዝር የፓርላማውን እናያለን። 55 ላይ 55 ደግሞ 19 አንቀሶች ንዑስ አንቀሳን አላቸው። ከዛ 19ኙ ንዑስ አንቀሳን ውስጥ አሁን የምልህን አሁን የሚያታገኝ ለምን ከዋናው ስለሚቀዳ ማለት ከ51 ስለሚቀዳ ኬትም አመጣምና 55 ስር የህዝብ ተወካዮች ስልጣንና ተግባር ብሎ 1 ለ 3 ብሎ ዘርዝሮ ሰጥቶታል። ስለዚህ ህገ መንግስትን ያስተረጉማል የሚል ህገ መንግስትን ለማስተርጎም አዋጅ ያወጣል የሚል አንድም እንትን የለውም። እስከ ቀመር ድረስ ቀመር ማን እንደሚሰራ እዛዛ ለፌደሬሽኑ እንደሚናገር 1 2 ብሎ ሲዘረዝር ነበር 51 ከዛ ውስጥ የህዝብ ተወካዮቹ ሲዘረዝር ይሄ ስልጣን አልተሰጠው። ለማን የተሰጠው ታዲያ? ለየህገ መንግስት ጥያቄ ክርክር ስነሳ ወይ ባለ ጉዳዮች ቀጥታ ለህገ መንግስት አጣሪ ኮሚሽን ነው የሚያመለክቱ ወይም ደግሞ የትርጉም ክርክር ከሆነ ፍርድ ቤት ነው የሚሄደው። መጀመሪያ ፍርድ ቤት ሄዶ ወይ ፍርድ ቤት ነው ሪፖርት ቤንድ የሚያደርገው ወይም ደግሞ ባለ ጉዳዩ ነው እንጂ ፓርላማው አጸድቆ አይደለም የሚወስደው። ይሄ ቀጥታ ከህገ መንግስቱ ጋር የሚቃረን አሰራር 81 ከ82 ጀምሮ የህገ መንግስት አጣሪ ጉባኤ የህገ መንግስት ትርጉም ሲነሳ ይላል። ማን ነው የሚያነሳው? ባለ ጉዳዩ ወይም ፍርድ ቤት ይላል። ባለ ጉዳዩ ከሆነ የሚመለከተው አካል
ቀጥታ ለራሱ ያመለክታል እንጂ በህዝብ ተወካዮች ምክር ቤት ቁጭ ብሎ ህግ አዝደርጎ አዋጅ አዝደርጎ ጥያቄ ጠይቃል ማለት አይደለም። ስለዚህ አዝገዳጅ ነው የሚሆነው። ስለዚህ እንደማንኛውም አካል ወደ ፍርድ ቤት የመሄድ ስራ ነው ማድረግ ያለበት የህግ የበላይነት ይካሄድ ካለን። ሶ ከመጀመሪያውኑ ይሄ ህጋዊ መሰረት ህገ መንግስታዊ መሰረት ያለው ብለን አናምነው። እሺ ስንመለስ ማነሳቸው ነገሮች ይኖራሉ ግን እንዳጠቃላይ አቶ ሙሉ ብራን እርሶ ጋር ስመጣ እንደ ፓርቲ ተወሰነው ነገር አጠራ አድርጎ ይነግሩኛል። እግረ መንገድ ግን አንድ ላክልበት አሁን አቶ ደጀኔ ሲያነሱት ሐሳብ አለ። ባለ ጉዳዩ ነው የሚወስደው እርገ መንግስታዊ ትርጉም ለመፈለግ የሚል ሐሳብ አንስተዋልና አሁን እኔ ግን ገብቶኝ የነበረው ሐሳብ በዚህ መንገድ ሳይሆን የምርጫን የሚመለከቱ ዋነኛ ባለ ጉዳይ የኢትዮጵያ ምርጫ ቦርድ ነው። የኢትዮጵያ ምርጫ ቦርድ አሁን በዚህ ሁኔታ ላይ አስቸጋሪ ወቅት ላይ ማድረግ አልችልም ብሎ ተጠሪነቱ ተወካዮች ምክር ቤት ስለሆነ ይዶ አቀረበ እዛ ጉዳይ ላይ። ተወካዮች ምክር ቤት ላይ በሚያቀርብበት ጊዜ ተወካዮች ምክር ቤት ደግሞ ጉዳዩን አይተውት ለህግና ለፍትህ ቋሚ ኮሚቴ ተላከ ይሄ ጉዳይ። እነሱ አይተውት ሪፖርት አቀረቡ። ስለዚህ ወዴት ሄደ? ወደዚህ ወደ ትርጉም ወደሚሰጥበት ቦታ ሄደ። ይሄኛው አካሄድ በራሱ ስህተት ነው የሚለውንም እናክልበት እስቲ። መልካም በመጀመሪያ ስለተጋበዝኩኝ ከልብ አመሰግናለሁኝ። ቀጥየ ቅድም ትዲየት ብለ ነበርና ያው ትዲየፓ በሚል ይስተካከልልን ያው ጉባኤ አድርገን ስም ቀይረናል። አዎ ትግራይ ዲሞክራቲክ ፓርቲ በሚል እኛ ይሄው የአራት የአማራጭ ሐሳብ መንግስት ያቀረበው ያው አይተነዋል በደንብ። ቀደም ብለን እንደ ፓርቲም ያው አሁን በተጨባጭ ኢትዮጵያ ምርጫ የመሸከም አቅም የላትም የሚል እናሰማ ነበርና ከነበሩ የኢትዮጵያ በነባራዊ ሁኔታ ተነስተን እንደዛ አይነት አቋም ነበርን። ቀጥሎ ግን ይሄን ነገር ካየን በኋላ በጠቅላይ አቃቢ ህግ ሲቀርብ በዝርዝር ብሎ ሰፋ ያለ ማብራሪያ ተሰጥቷል። በህግ ማቀፍ ውስጥ ነው እሱም በደንብ አይተነዋል። በህግ ባለሙያም እንደ ፓርቲም በደንብ አይተነዋልኛና ያን የቀረበው አማራጭ ትክክል ነው ብለን ያሰብነውኛ እንደ አማራጭ። ምክንያቱ መጀመሪያ አሁን ከገጠመን ችግር መውጣት መቻል አለብን የሚል አስመረን ስለነበረ ከባድ መንግስት ምርጫ ለማድረግ ሽርጉድ እያለ ነበረ። ልክ ባልጠበቅ ነው ግን ይሄ ኮቪድ-19 ዓለም አቀፍ ወረርሽኝ አገራችን መጣ። በጣም አደገኛ ከመሆኑ የተነሳ ቅድሚያ ለህዝቦች መንግስት ግምት ውስጥ ያስገብቶ ያን አማራጭ ሐሳብ ማቅረቡን እንደ በጎ ጎን ነው ያየነውኛ። ከዛ ካየነው በኋላ የምርጫው ባለቤት ህዝብ ነው። አንደኛ ባለቤቱ እንደ ህግ ስለትልቁ ህዝብ ነው። ህዝብ ደግሞ በተወካዮቹ አማካኝነት ነው። እሱ ብናይ በጣም ቆንጆ ይመስለኛል። ከዛ ቀጥሎ ደግሞ ምርጫን በተመለከተ የሚመለከተውም ደግሞ የኢትዮጵያ ምርጫ ቦርድ ነው። በህገ መንግስቱ መሰረት ማለት በ102 መሰረት እዛ ቁልጭ ብሎ አስቀምጦታል ህገ መንግስቱ። ከዛ ቀጥሎ ይሄን የተወሰነው ደግሞ የህገ መንግስቱ የማሻሻል የሚለው መንግስት ያደረገው ደግሞ ትክክል ነው ብለን ያየነው እኛንም። ምክንያቱም ሌሎች አማራጮችም ቀርቦ ነበረ። ምርጫ በተመለከተ ሰፋ ያለ ማብራሪያ ተሰጥቶበታል። ብዙ ህዝብ የምትነካካበት ነው። በጣም ብዙ ስብሰባዎች ያስፈልጋል። የተለያየ ነገር ነው የምትምትር። ስለዚህ ከወረርሽኝ አንጻር ላይ በጣም አደገኛ እንደሆነና ቀጥሎም የህገ መንግስቱ ማሻሻል የሚለው ራሱ እሱም በጣም ጊዜ እንደሚወስድ አይተነዋል እኛ። ምክንያቱ በህዝብ ተወካዮች ምክር ቤት ነው ህገ መንግስቱ ህዝቦች የሚያወጡት ማለት ነው። ከዛ ህዝብ ተወካዮች ምክር ቤት ካዩት በኋላ ደግሞ እንደገና ወደ ህዝብ ወርዶ ደግሞ ህዝቡም ይወያይበታል። ከዛ በኋላ ህገ መንግስቱ ሚሻሻል የሚችለው። ስለዚህ እሱንም አሁን ካለንበት ችግር እንደ ክንትናየ ነው ትክክለኛ ብለን የደግፍ ነው እኛ። ግን ይሄ ትርጉም ህገ መንግስት ትርጉም የሚለው ግን እንደ ጥሩ ነው የወሰን ነው። ይሄን የወሰንበት ምክንያት ምንድን ነው? አንደኛ በተጨባጭ አሁን አገራችን ኢትዮጵያ ያለችበት ወቅት ማየት በጣም ተገቢ ይመስለኛል ለኔ። ምክንያቱም ወደ ኋላ ተመልሰንም ብናይ የተሻለ ይመስለኛል። ሰፋ ያለ እዛም አይተናል እኛም ግምግመን እና በተጨባጭ ኢትዮጵያ አሁን ምን ልትሸከም ትችላለች ነው ቅድሚያ። አንደኛ የመጀመሪያ መንግስትም መስራት ያለበት የተፎካካሪ ፓርቲዎች ማድረግ ያለባቸው ብለን እያሰብነው ቅድሚያ ህዝብን የማዳን ስራ መስራት መቻል አለብን። ቅድሚያ ህዝብ ሲኖር ነው መንግስትም ምርጫም መራጭም ተመራጭም ይኖር። ስለዚህ ህዝብ በሌለበት ምርጫ ምንም ትርጉም ስለሌለው ህዝብ ላይ ትኩረት ማድረግ መቻል አለብን።
እንደው ምናልባት በእናንተ ከልል ግን እንደው ሲግራ መንግስት ስላነሱ ተላንሰው አሁን የገመንግስት ትርጉም ወደሚለው እናንተ መጣችኋል እንደ ፓርቲ በክልል ግን የክልሉ መንግስት ምርጫን አድርጋለው ያለን ያለው እሱኛው ነገር ተሳተፋላችሁ ይስ ምንድነው የሚሆነው እሱ ነገር ያው እንዳለ መተደል ሆኖ እንደዛ ያያለ ነው መግለጫም አውጥቷል ምርጫ አድርጋለው ብሎ የራስ ፓርቲዎችን ማዘጋጅቶ እንትን ያደረገው ግን ምርጫ ያመቸም የቃቃጨውት አይደለም እና ህገ መንግስቱ ደግሞ መቀለጃም አይደለም አንደኛ ይህ ህገ መንግስታዊ ነው ህገ መንግስቱ አይፈቅድም ስለዚህ እነሱ ግን ያው የለመዱት ያን የድራማ አሁንም መድገም ስለሚፈልጉ ይሄን ያደረጉት ነው በሰፊ የተንቀሳቀሰ እና ግን ያን አንሳትፍም ዛ ምርጫ ውስጥ አሳትፈውንም ማያውቁም ህገ መንግስታዊ የሆነ ምርጫም ታዛቢ የሌለው ምርጫ ወርድ የሌለው ምን አይነት ምርጫ ልናደርግ ልንገባን እንችልም እኛ ቲፒኤልኤፍ ግን ደዛ ያለ እየቀሰቀሰ ነው መግለጫም አውጥቷል እኛ ግን አንሳተፍም እሺ እጅግ በጣም አመሰግናለሁ አሁን ቅድም ያነሳውት ጥያቄ አለ ይሄ አካይዱን በተመለከተ እሱ ላይ ያው ሲደርሳችሁ ሪአክት ታረጋላችሁ እሱ እንደተጠበቀ ይሁንና ግን እስቲ አንድ ነገር ላንሳ አሁን የህጋዊ ነገሩ ነው አይደለ በጣም ትኩረት ሰጥተን ያወራንበት ያለ ነው ግን ህግ ሁሉ ጊዜ መፍቴ ነው ወይ አንድ ሀገር ውስጥ ህግ ሁሉ ጊዜ መፍቴ ነው ማለት አሁን ኮቪድ 19 መጣ ህዝብ በእንደዚህ አይነት ደረጃ ላይ በጣም በችግር ውስጥ ነበር እንደው ምን ይሳስብ ከዚህ በፊት እንዳለን መረጃ መንግስት በጣም የፈለገው እስከሚመስል ድረስ ምርጫውን በቃ በዘንድሮ ማለፍ የለበትም ብሎ በጣም እየሄደበት ነበር ነገር ግን ይሄ ችግር ሲመጣ ከህዝብ አይበልጥም በሚል ይመስለኛል በሌላም አቅጣጫ የተተወውና ብዙ ጊዜ አሁን የተለያየ ፖለቲካ ፓርቲዎች እናንተ ሞክላችሁ የመጣችሁ የተለያየ ፓርቲ ስለሆነ ህግን እንደ ሁሉ ነገር ማሰሪያ ነው የምትመለከቱት ኤክሰፕሽናል ኬዝ የለም ወይ ይሄ በዚህ በኩል ከዚህ አንፃር እንዲህ መሆን ያለበት የሚባልስ ነገር የለም ወይ የሚሆን አንሳዘው እሺ አመሰግናለሁ ምናልባት ሁለት ነገር ቀደም ብዬ ላንሳ አንደኛው ከዚህ ከአራተኛው አማራጭ በተመለከተ የተሄደበት ሂደት ጥያቄ ውስጥ ስለገባ እዚህ መድረክ ላይ በእኛ መለካከት እንዳልኩት ቀደም ብሎም የኛም የህግ አማካሪዎች ሶስቱን አማራጮች ህጋዊና ሊያስኬዱ የሚችሉ አማራጮች ናቸው የራሳቸው በጎጎንና የራሳቸው ደግሞ ደካማ ጎን አላቸው ብለው አቀረቡ ነበር የዚህ የህግ መንግስት ትርጉምም እኛ እንዳየነው የኛ ባለሙያዎች እንዳስረዱንና እኛም እንዳመንበት ከህገ መንግስት አንፃር ችግር አለበት ብለን አናምንም እኛ ያልመረጥንበት ምክንያት ህጋዊ ስላልሆነ ሳይሆን አሁን ከገባንበት አጣብቂኝ በደንብ በቶሎና ውጤታማ በሆነ መንገድ ያወጣናል ብለን ስላላመንን ነው ዋንኛ ደካማ ጎኑ ምንድነው የዚህ ሂደት ውጤቱ ምን እንደሆነ አስቀድመን በፍጹም ልናቀ አንችልም የአጣሪ የህገ መንግስት ጉዳዮች አጣሪ ጉባኤው ያለማንም ጣልቃ ገብነትና በገለልተኛነት በራሱ ኬዞቹ ጉዳዩን በደንብ መርምሮ ውሳኔ የሚሰጥ ከሆነ ምን አይነት ውሳኔ ሊሰጥ እንደሚችል ገና ካሁን አስቀድመን ልናቀ አንችልም ምናልባትም ከሚሰጠው ትርጉም የትርጉም ውሳኔ ሐሳብ ውስጥ አንዳንዶቹ ምናልባት አሁን የምናነሳቸው ህገ መንግስቱ ይሻሻል ፓርላማው ይበተን ወይ አስቸኳይ ጊዜ አዋጅ ይታወጅ ሊሆን ይችላል ስለዚህ አሁን ቁጭ ብለን ምን አይነት ውሳኔ እንደሚሆን የውሳኔ ሐሳብ እንደሚሆን ለማናቀው ሂደት ይሄንን ከባድ ክብደት ያለው ጉዳይ ማሳለፍን መስጠት የለብንም የሚል አቋም ስላለን ነው እንጂ ህገ መንግስታዊነቱ ላይ ጥያቄ ያለ አይመስለኝም ምናልባትም እንግዲህ ባለጉዳይ ጉዳዩን ይዞ ማቅረብ አለበት ከተባለ እኔ የፌደራል መንግስቱ ራሱ ባለጉዳይ እንደሆነ ነው የሚታየኝ ምክንያቱም የፌደራል መንግስቱ እንግዲህ ራሱን የቻለ የህግ ተቋም ነው የሚከስ እና ጉዳይ የሚያስተዳድር አካል ስለሆነ ራሱ እንደ ባለጉዳይ ጉዳዩን ይዞ በህዝብ ተወካዮች ምክር ቤት በኩል ወደ አጣሪ ጉባኤውና ወደ ፌዴሬሽን ምክር ቤት መምራቱ ከህግ አንፃር ክፍተት ያለበት ነው ብያለሁስድም እንግዲህ ሌላው የዚህ የህገ መንግስት ትርጉም የሚለው ደካማ ጎን ሆኖ የታየን ምንድነው እንደው ትርጉም ይሰጥ ቢባል እንኳን እዚህ ህገ መንግስት ውስጥ እንደዚህ አይነት ሁኔታ በሚፈጠርበት ጊዜ ምን ይደረጋል የሚለው ነገር ጭራሽ ተዘሏል ምናልባት ሌሎች አንቀጾች አሉ መሻሻል የሚችሉ እኛም እንደጠቀስ ነው እንጂ በግልጽ ምንድነው የሚተረጎመው የሚለው ግልጽ አይደለም ምክንያቱም እንደዚህ አይነት ሁኔታ ሲከሰት ምንድነው መንግስት የሚያደርገው ምንም ግልጽ ነገር ስለሌለው ማለት ነው የኛ ህግ አማካሪዎች ምናልባት ህግ ውስጥ ሳይካተት ቀርቶ ሊሆን ይችላል መጀመሪያ አርቃቂዎቹ ሲወያዩ እንደዚህ አይነት ጉዳዮችን ተወያይተው ይሆናል ወይ ብለው የህገ መንግስት አርቃቂ የተያዙ ቃለ ጉባኤዎችን ለማየት መርምረው ሞክረው ነበር እዛው ውስጥ ምንም የተጠቀሰ ነገር የለም ስለዚህ ቢያንስ እንኳን
ህገ መንግስቱን ያረቀቁት ሰዎች ምን አስበው ነው የሚለውንም ለመረዳት በጣም አስቸጋሪ ያደርገዋል የህገ መንግስት ትርጉም የሚለው አካሄድ። ከዛ አንጻር እንግዲህ ለዛ ነው እኛ ህገ መንግስቱ ቢሻሻል ብለን ያለነው። እንግዲህ አንድ ነገር እዚህ ጋር በደንብ አስመሪ ማለፍ ያለብኝ ህገ መንግስት ይሻሻል ስንል በጣም የተጠቀሰ አንቀጽ አንድ አንቀጽ ብቻ ነው። ሁሉን አቀፍ የህገ መንግስት መሻሻል ይገባል ብለን እናምናለን። እሱን ግን በኋላ ላይ በተረጋጋ ሁኔታና ህዝብን ባሳተፈ መልኩ እንደገና ደግሞ የህዝብ ቀጥተኛ ወክልን ያላቸው የተመረጡ ሰዎች በሚኖሩበት ጊዜ መደረግ አለበት ብለን እናስባለን። የዚህ ህገ መንግስት ማሻሻያ አንድ ድሮባክ ተደርጎ የሚነሳው ህዝቡ እንዴት ነው የሚሳተፈው? የህዝቡ ውይይት መኖር አለበት አንቀጽ 104 እንደዛ ስለሚል ነው። የህጉ መንፈስ የሚለው እንደ ሪፈረንደም ውሳኔ ይሰጣል ህዝቡ ሳይሆን ውይይት ውስጥ መሳተፍ አለበት የህዝቡ ሐሳብ እንዴት እንደሆነ መታወቅ አለበት ነው የሚለው። በርግጥ አሁን ህዝቡን በስፋት ሰብስቦ ማወያየት አይቻልም፣ ግን የተለያዩ ቴክኖሎጂዎችን መጠቀም ይቻላል። ለምሳሌ ሰሞኑን እንዳየነው አሁን ለምሳሌ ሃይማኖት አባቶች በቀጥታ ቴሌቪዥን በእያንዳንዳችን ቤት ሲገቡ እንደነበረው ባለሙያዎች እና የባለድርሻ አካላት ውይይት እያደረጉ በቀጥታ በቴሌቪዥን የሚተላለፍበትና ሰዎች ደግሞ ከያሉበት ቤት በስልክ በቀጥታ ገብተው ሐሳባቸውን የሚገልጹበት አይነት መንገድና ተመሳሳይ ሐሳቦች መንገዶች ተጠቅመን ህገ መንግስቱን የተወሰነች አንቀጽ 583ን ብቻ በማሻሻል ይህን ሂደት ልንሄድበት እንችላለን የሚል አቋም ነው ያለን። ወደ ጠየቀው ጥያቄ ስመጣ ህግ ሁልጊዜ ለሁሉም ነገር መፍትሄ ነው ወይ? አይደለም። ግን ምንድን ነው ህግ የምናስቀምጠው ሁላችንም አስቀድመን አውቀ ነው እና ያንን ህግ ለመፈጸም የሚያስችለን ወይም ደግሞ የሚያስገድድን ሁኔታ ጋር ስንደርስ ማናችንም በተለየ ሁኔታ ጥቅም በሚሰጥ ወይም በሚጎዳ መልኩ ሳይሆን ቀድመን ባወቅ ነው እና በተቀመጠ ግልጽ በሆነ ሁኔታ መዳኘት በጣም አዋጭ መፍትሄ ነው። ለዛ ነው እንግዲህ ህግን እናክብር የምንለው። ለሁላችንም እኩል ነው የሚሰራው፣ ቀድመን እናውቀዋለን፣ የተዘጋጀንበት ጉዳይ ነው እና ድንገት የሚመጣብን ነገር አይደለም በህግ የተጻፈ ነገር ከሆነ። ስለዚህ በማንኛውም ሁኔታ በተቻለ መጠን ህጋዊ መፍትሄዎችን መሻት ለሁላችንም ጥሩ ነው። አንዳንድ ጊዜ ግን አሁን እንዳጋጠመን አይነት ደግሞ በፍጹም ያልታሰበበት ህጉን ያረቀቁ ሰዎች አስቀድሞ ማየት ያልቻሉት ሁኔታዎች ሲያጋጥመን ሌሎች አማራጭ ማየት ክፋት አለው ብዬ አላስብም። ግን ያንን ማድረግ ያለብን ህጉ መፍትሄ የማይሰጠን ከሆነ ብቻ ነው። ህጉን እንዳልኩት እንደ መፍትሄ እና ትልቅ መፍትሄ ትልቅ ቦታ አድርገን የምንሰጠው አስቀድመን የምናውቀው በደንብ ግልጽ የሆነ ለሁላችንም እኩል የሚሰራ እና እዛ ውስጥ ብንገባ ለአንዳችን የተለየ ጥቅምና ለአንዳችን ጉዳት የማይሰጥ ስለሆነ ነው እንጂ የህግ መፍትሄን እንትን የምንሰጠው ለሁሉ ነገር መፍትሄ አለው ማለት አይደለም። ኦኬ፣ እሺ፣ አመሰግናለሁ። ተመልካቾቻችን፣ ውይይታችን እንደቀጠለ ነው። ከአፍታ ቆይታ በኋላ ተመልሰን እንገናኛለን። ይህ ሰፊው ምህዳር ነው። ይህ ሰፊው ምህዳር ነው። አፍታ ቆይታ ወስደን ተመልሰናል። አሁንም ውይይታችን እንደቀጠለ ነው። አብራችሁን ሆኑ። እንግዲህ ምናልባት አቶ ደጀኔ እርሶ ጋር ስመጣ እንዲህ ለማስታወስ ያህል ወደ ሶስት የሚጠጉ አንቀጾች ናቸው ትርጉም የተፈለገባቸው። አንቀጽ 54 ንዑስ አንቀጽ 1፣ አንቀጽ 58 ንዑስ አንቀጽ 3 እና አንቀጽ 93 ላይ ናቸው ያሉት። እነዚህ ሀሳቦች እንዲሁ ግልጽ እያደረጉ ለመሄድ የሚለውን ሀሳብ ነው። 93 ናቸው። አሁን ቅድም ያነሳሁት ሀሳብ አለ፣ ህግ ለሁሉ ነገር መፍትሄ ነው ወይ የሚለውን ነገር አንስተናል። ቅድም ግን አንድ ነገር ጠይቄ እርሶ ወይ እኔ በአግባቡ አልሰማሁኝም፣ አንድ ያልመለሱልኝ ነገር አለ። እንደ ፓርቲ የእርሶ ፓርቲ ምንድን ነው ስታንዱ የሚለውን ወደዚህ ልምጣና ፕሊስ፣ ህገ መንግስት ኮኦርዲነሪ ህግ አይደለም ወይ አዋጅ ወይ በሁለት ቀን በሶስት ቀን በአንድ ወር በአንድ አመት የሚወጣ አይደለም። ህገ መንግስት የረቀቀው የህዝብና የመንግስት ሰነድ ነው። የህዝብ ውስጥ ሰነድ ነው፣ የጋራ ሰነዳችን ነው። ስለዚህ አንድ ውስን ሰው ስለ ህገ መንግስት እኮ ፓርላማው ንካል አለው። ፓርላማው ስለ ህገ መንግስት የሚነካው ለብቻው አይደለም። ግልጽ ነው። ፓርላማው ህገ መንግስትን የሚነካው የጋራ ስልጣኑ ነው። የሀውስ ኦፍ ፌዴሬሽን የክልሎች ህገ መንግስት በሚነኩበት ሰዓት ብቻውን ሄዶ ህገ መንግስት አይነካም ፓርላማ። ለዛ ነው ህገ መንግስት ከማንም ህግ በላይ ነው፣ ከህጎች የበላይ ነው የተባለው። ህግ ብቻም አይደለም፣
ህገ መንግስቱን እንደ ህግ ባን ፒውር ሎው ብለን ባን ይቀበለው ፖለቲካል ዶክመንት የፖለቲካ ሰነድ ነው። ይሄ ለአራት አመት ተወያይቶበት እሱንም ሌላ አካል ያገባኛል ያለው አካል ያልገባበት ህገ መንግስት የጸደቀው በአንድ ቀን በአንድ ቅንጽል እለት ይሄን እናደርጋለን ማለት እሱንም ማንኛውም ሰው ማንኛውም አካል ማንኛውም ቡድን ከህገ መንግስቱ ውጪ ስልጣን ማያዝ አይችልም ይላል። ደንግጓል አስሯል እኮ። ስለዚህ ወደ ህገ መንግስት መንካት በመንሄድበት ጊዜ የፓርላማ የግል ጉዳይ አይደለም ነው ተልቆ ነገር። ለዛ ነውኛ ምን ይከራከ ህጋዊ ነው ለምንለው ደሞ ህገ መንግስት ከተነካ ኢስ ፖለቲካል ኮንሰፕት። ህገ መንግስትን በመነካበት ጊዜ የህግ ጉዳይ አይደለም ያወራና ያለው የፖለቲካ ጉዳይ ነው ያወራና ያለው። ስለዚህ ስለ ምርጫ ጉዳይ ስናነሳ አንቀጽ 8ን እናዋለን። አንቀጽ 8 ምንድነው ማለት? የአገርቷ ለዋላዊ ስልጣን የማን ነው? የህዝቦች ናቸው። የብሔር ብሔረሰቦችና የህዝቦች ናቸው። የኢትዮጵያ ብሔር ብሔረሰቦችና ህዝቦች። እዛው ሶስት ስር ደግሞ ምንድን ነው የሚለው? ለዓላይነታቸው የሚመሰከር ወይም ደግሞ የሚረጋገጥላቸው እነሱ በመረጣቸው ተወካዮቻቸው እና በቀጥታ በመሳተፉበት ጉዳይ ነው ነው። ስለዚህ ለማሻሻልም ወይ ህዝብን እኮ ነው የሚያስከትለው። ለዛ ነውኛ አንዴ የህገ መንግስት ኮንሰፕት ከተናደ እቺ ሀገር አደጋ ላይ ነው የምትወርቀው ብለን የህገ መንግስት ጥበቃ ነው እንጂ የህገ መንግስት ጥበቃ ደግሞ የህዝብ ጥበቃ ነው። የህዝብ ጥበቃ ደግሞ የሀገር ጥበቃ ነው። የሀገር ጥበቃ ደግሞ የሁላችንም ጥበቃ ነው። የቡድኖች ጥበቃ አይደለም። አንዴ ከተናደች አደጋ ላይ ይወርቃል እንወርቃለን። በዚህ አይነት ሰዓት ውስጥ ህገ መንግስትን መነካካት የሁሉንም ዜጎች ዋስትና የመናድ አቅጣጫ ነው የሚሄደው የምለው ነው። ለዛ ነው እኛ ወደዚህ ምንደው። ሌላው አንተ አንጠታል ህግ የመጨረሻ መብት ነው ነው አይደለም። ለዛ ነው የፖለቲካ መብት የጠየቀው። አሁን መንግስት ያቀረባቸው አራቱም አቅጣጫዎች የፓርላማው ብቻ አይደለም። በተለይ ደግሞ ትርጉም ምንም ትርጉም የሚያስጠይቀው የለም። ስለምርጫ መጀመሪያ አልገባበትም በማለት አይደለም። አልገባበትም ከተባለ ደግሞ ይጎለዋልና እናሻሽል ነው ኮንሰፕቱ የሚመጣው እንጂ እንተርጉሙ አይደለም። ትርጉም የሚመጣበትን ኮንሰፕቶችን ቀደም ተናገር ያለው እኮ ቬግ ነው ወይ ስለምርጫ ጊዜ 583 ቬግኖ ወይ 5 አመት ይላል 541 ቬግኖ አሻሚ ነው ወይ ግልጽ አይደለም ወይ ዝም ብሎ ነው የታለፈው ወይ አይደለም። በግልጽ ቋንቋ አስሮ ነው 5 አመት 5 አመት። ይሄ ቢሆን ምን ይሆን ነበር የምለው አንቀጽ ቀርቷል ከተባለ ገና ውይይት ነው። የማሻሻል ጉዳይ ነው። የመጨመር የመቀነስ ጉዳይ ስለሆነ የማሻሻል ደግሞ የህዝብ ተወካዮች ምክር ቤት የግል ስልጣን ነው አይደለም። ለዛ ነው ስለዚህ እኛ ያልነው ለዛ ነው። አሁን የህገ መንግስትን ጉዳዮች መነካካ ሳይሆን ፖለቲካዊ መፍቴ ነው። ምንድን ነው ፖለቲካዊ መፍቴ? ፖለቲካዊ መፍቴ የሚሆነው አሁን ያለው መንግስት ራሱ እንደ መንግስት 2007 መንግስት ሆኖ የወጣው ኢህአዴግ ነው። መንግስት ሆኖ የወጣው ኢህአዴግን ዛሬ የምናየው 4-5 ቦታ ነው ያለው። ኢትፒኤልኤፍ ራሱ ኢህአዴግን ለሁለት ለሶስት አራት ተከፋፍሎ ባለበት ሰዓት፣ ሁለተኛ ኢህአዴግ የሚባሉ ፓርቲዎች የመጀመሪያ ከኦሮሚያ ስታይ አራቱ ድርጅቶች ከኦሮሚያ ስታይ ኦህዴድ ነበር። ኦህዴድን አፍርሰናል ብሎ ኦዲፓ አደረጉ። ኦዲፓ አፍርሰናል አድርጎ ደግሞ አሁን ብልጽግና ነው ያለው። ሉክ ኦልሬዲ ኢሮዲድ።
የቢአደንንም እንደዛውኑ ህዝብ አምኖበት የመረጠውን ኮንሰፕትና እከሌ ነው የሚመራኝ ብሎ የመረጠውና አሁን አገር እየገዘ ያለው ኮንሰፕት አይደለም። አዎ አቶ ለጀኒ ይቅርታ እንዲናድርግ ሐሳቦት ገብቶኛል። ይሄን ማለት በተደጋጋሚ አንስተነው እናውቃለን፣ ግን አሁን የፖለቲካ ብዙ ጥያቄ ስለያስኩኝ ብዬ ነው። ብዙ ምንድነው ስሙ የፖለቲካ ውሳኔ ነው የሚያስፈልገው የሚል ነገር ተነስተዋል። የፖለቲካ ውሳኔ ላይ ለምሳሌ የሽግግር መንግስት ነው የምትፈልጉት ወይስ ምንድነው የምትፈልጉት? እሱ የኛ የአደራ መንግስት ካርተከር መንግስት ያድራ መንግስት ማለት በባለሙያዎች ያለ ነው ወይስ ኖ? የተለያዩ የ የፖለቲካ ድርጅቶች የዚች ሀገር የፖለቲካ ድርጅት አቋም እና ቁመት መንግስትም ህዝብም ያቃል። አሁን ኮሮና እንዲሆነ ተቋሚዎች ኮሮና እንዲ ስለሆነ የህዝቡን በሽታ ነው የህዝብ ችግሮችን ስለማይቀበሉ ነው ህዝብ እንዲሆን አለ አይደለም። እኛ ከመንግስት ያላነሰ ጥረት ነው የምናደርገው ለዚህ ህይወት ስለሆነ ማለት የኢህአዴግ ህይወት አይደለም እየተጎዳ ያለው። ስለዚህ እንደዚህ ማለት ነው ምናልባት ስለዚህ ኢህአዴግ ብቻ ለብቻው ማለት ኢህአዴግ ብቻ ለብቻው ኮሮናን የትም ማድረስ አይችልም። የኢህአዴግ ስራ ብቻም አይደለም የመንግስት የስራ የራሱ ብቻ ነው ብለን መውሰድም አንችልም። ስለዚህ እንደዚህ አሁን ለምሳሌ አሁን ይሄን የሚሰማ ሰው እንደዚህ ካሰበ ስህተት ይሆናል። አሁን መንግስት ብቻውን አይችልም እኛ አብረን ልናግዘው ይገባል ነው በመሰረታዊ ሐሳብ ይሄ ልክ ነው። መንግስት ብቻውን ምንም ሊያደርግ አይችልም። ነገር ግን እናንተ ማገዝ የምትችሉት የባላደራ መንግስት ውስጥ ተሳትፋችሁ ስልጣን አግኝታችሁ ነው ወይስ ባላችሁበት ቦታ ባደረጃጀታችሁ? አሁን ስልጣን አይደለም ይሄ ህገ መንግስታዊ ስልጣን አይደለም። ህገ መንግስቱን በጠበቀ መንግስት ለብቻው አገሪን መምራት ካልቻለ ወደ ህገ መንግስት መናድ ነው የሚችለው። ስለዚህ ኃይል አላቸው። ፓርቲ ማለት እኮ ህዝብ ማለት ሌላ ምንም ትርጉም ያለው አይመስለኝም። ፓርቲ ማለት ህዝብ ነው። ህዝብ የሚከተለው ፓርቲ ደግሞ ሁሉ ነገር ማድረግ የሚችል ፓርቲ ነው ማለት ነው። ስለዚህ ህዝብ የሚከተላቸው ፓርቲዎችን አስከትሎ መንግስት ይሄን አደጋ ማለም መቻል አለበት ነው። ስለዚህ ፓርቲዎች ያሉበት በዚች ሀገር ላይ ትክክለኛ ቁርጠኛ ለዜጎች ታማኝ የሆኑ ፓርቲዎች አሉ። በተለያየ ቦታ ላይ እንትን ብሎ ህዝባቸው የሚከተላቸው በትክክል እናንተ ሚዲያም የሚረዳ የኢትዮጵያ ህዝብም የሚረዳ ስለዚህ የመንግስት ጉልበት ነው እየመነመነ ያለው ኢቭን ሌላ ይቀርና ስለዚህ የኬርቴከር ወይም ደግሞ የአደራ መንግስት ለጊዜው ለስድስት ወርም ቢሆን የጋራ ፖለቲካዊ አደረጃጀት ተፈጥሮ ለምርጫውና ምርጫው ብቻ። እሺ ይሄ ምናልባት በጣም እንዲሁ አጠራርገው ግልጽ እንዲያረጉልኝ ይቅርታ፣ ይሄ ያድራ መንግስት የሚባለው ከሽግግር መንግስት በምን ይለያል? ሽግግር መንግስት አደጋለሁ ነው። ሽግግር መንግስት አውቶማቲካሊ የሽግግር መንግስት ካል ነው ህገ መንግስቱ ኦልሬዲ ዜሮ ነው የሚሆነው። ሌላ ቻርተር ነው የሚፈጠረው። ለአደራ መንግስት ህገ መንግስቱ ይፈቅዳል? አሁን ሶሉሽኑ ነው አሁን ህገ መንግስትን ተቀበለ ከሄድክ እንደውም እሱም አልተመረጠም አይደለም ከሰኔ በኋላ? አዎ አይ ለምንድን ነው ይሄን? ኦኬ ያው ከሰኔ በኋላ አይመረጥም። እሱም እንደማንኛውም ፖለቲካ ፓርቲ ነው የሚሆነው እንጂ መንግስት አይደለም ከሰኔ በኋላ። ለምን የህገ መንግስታችን የፓርላማው የስራ ዘመን ከማለቁ አንድ ወር ሲቀር ምርጫ መካሄድ አለበት ይላል። ሰኔ ከማለቁ አስቀድሞ ግንቦት ነው ምርጫ ሲካሄድ የነበረው። ያ ማለት የህገ መንግስት መንፈስ ነው። ከዛ በኋላ ግንቦት ውስጥ ማን ፓርቲ አለፈ ማን ፓርቲ ወደቀ ከተባለ የሚመጣ ፓርቲ ነው አገር የሚመራል ብሎ ህዝብ የሚያው። አሁን ማን ነው የሚመራ ብሎ የሚያው? ኢህአዴግ የሚበለው ብልጽግና ከሰኔ በኋላ መድረክ፣ ኢዜማ፣ አረና ሁሶ ኤቨር ፓርቲ እንጂ መንግስት ነው ብለን አንቀበለው። ለዛ ነው ይሄ ምርጫ የማይካሄድ ከሆነ ሁላችንም የየፓርቲ ሚና ነው የምንጫወተው። እንመለስበታለን አቶ ደጀን።
እንትን ነው የተነሳውት ላይ ሐሳብ ይሰጣሉ አንድ ነገር ልጨምር እንግዲህ የቀደም አቶ ወደጀኔ አንድ ኢንተረስቲንግ የሆነ ነገር አንስተዋል ምንድነው መንግስት ብቻውን አይችልም እኔም በግሌ ምግባባበት ሐሳብ ነው ብቻውን አይችልም ተባብረን ተጋግዘን እዚች ሀገር ላይ ለውጥ ማምጣት ይኖርብናል በተለይ ኮቪድን ማስወገድ ይኖርብናል የሚል ሐሳብ ነው ይሄ ገዢ ሐሳብ ነው ነገር ግን ከመንግስት ጋር ስንተባበር ልክ እንደዚህ ወንበር አግኝተን ማለት ድምጽ የማስፈጸም አቀማችን ወይንም ከመንግስት ጋር በመዳበል የመንግስትን ስልጣን በሼር በማድረግ ነው ወይስ ከዛ ውጪ ባለ መንገድ መንቀሳቀስ እንችላለን እናንተ እንደ ፓርቲ ደግሞ ማለት ነው ይሄን ስልጣን አሁን ለምሳሌ መንግስት የምን ዞር በልቢል በዚህ አቅጣጫ ማለት ነው ምንድነው የሚሆነው እናንተ አቋም መልካም የመጨረሻው ጥያቄ ከመመለስ በፊት የመጀመሪያ የጠየቁት ጥያቄ እሱ ላይ አስተያየት ብሰልስጥና ወደዛ ሄዳለሁኝ ህገ መንግስቱ ለሁሉም ነገር መፍትሄ ይሆናል ወይ ላልከው ጥያቄ ህገ መንግስት ሁሉንም ሊፈታ አይችልም ህገ መንግስቱ ሰው ነው የሰራውና እሱን ካልክ በኋላ ህገ መንግስት ማለት ምን ማለት ነው ዋናው ነገር ህገ መንግስት ማለት ያው የኢትዮጵያ የብሔር ብሔረሰቦች ሰነድ ነው ወይም አግሪመንት ተደራድሮ ተስማምቶ አብሮ ይሄን በዚህ እንገዛለን ብሎ የሚስማሙበት የጋራ ቃል ኪዳን ነው የህገ መንግስት ይሄን ህገ መንግስት እንደዚህ ሆኖ ያለ ደግሞ ህገ መንግስት በራሱ ምን ብሏል ሁሉም እንደማይመለስ ስላወቀ አሻሽልኝ ብሏል ህገ መንግስቱ በ104 አይተው ከሆነ ለዚህ ነው ህገ መንግስት ሁሉ የሚሻሻለው ሁሉም ነገር በአንዴ ስለማይፈታ በዛው ወቅት የነበሩ ሰዎች ተሰበሰቡና በዛው የነበራቸው ዕውቀት በነበራቸው ነገር ይሄን ህገ መንግስት አጸደቁ ከዛ በኋላ ግን መሻሻል ነበረበት አልተሻሻለም ቆየ ይሄን ህገ መንግስት ግን ምን ሆኖ ቆየ ነው ዋናው አንደኛ ይሄ ህገ መንግስት የህገ መንግስቱ ቁማርተኞች ናቸው ቁማር በህዝቡ ላይና በህገ መንግስቱ ጫወቱ ለዘመናት የነበሩ ነው ለብዙ አመታት የነበሩ ነው አንደኛ ሁለተኛ ህገ መንግስት ትልቁ የግጭት መንስኤም ጭምር ነው ህገ መንግስቱ በየወቅቱ ባለመታደስና ዜጎች በየወቅቱ ባለመደራደራቸው ይሄን ችግር ሲፈጠር ነበር ግማሹ ህገ መንግስቱን ያልፈልገው የሚል ኃይል ነበር ኢትዮጵያ ውስጥ ግማሹ ደግሞ ይሄን ህገ መንግስት አይነካም የሚል ኃይል ነበር በትነካው የሚል ስለዚህ በዚህ ችግር እዚህ እኛ ችግር ያገራችን ችግር ውስጥ ገባች ስለዚህ ህገ መንግስት ማለት በህገ መንግስቱ አንደራደርም ብለህ ሰልፍ የምታወጣበት ሳይሆን ህገ መንግስቱ ራሱ የድርድር ውጤት ነው አንደኛ ሁለተኛ ራሱ ህገ መንግስቱ ደግሞ እኔ አልሰራ ካልኩኝ በደንብ ካላስተዳደርኩኝ አሻሽሉኝ ብለዋል ህገ መንግስቱ ስለዚህ ምንም ችግር የለውም መሻሻል ይቻላል ማለት ነው ይሄን ካልኩ በኋላ ግን ትልቁ የህገ መንግስቱ ቁማርተኞች የሚለውን ነገር ባይ ደስ ይለኛል ለምሳሌ ህገ መንግስቱ ኢትዮጵያ ውስጥ ወጣ እንጂ ተከብሮ አይታወቅም ተከብሮ አያውቅም የሚከበረው ግን ልክ የፖለቲካ መሳሪያ ህገ መንግስቱ ለዜጎች ዋስትና ሲሰጥ ሳይሆን የኖረ የፖለቲካ መሳሪያ ሆኖ ነው የቆየ ኢትዮጵያ ውስጥ በተጨባጭ ማለት ነው ሲፈልጉ አንዱ ህገ መንግስት ዛሬ ይሽራሉ ሲፈልጉ የሚያስፈልጋቸው ህገ መንግስት ደግሞ ነቅሎ ይሄን ህገ መንግስት ከነካዋ ብሎ ያስፈራሩበት ኑሯል ስለዚህ ይሆን ያለው ምንም ይሄ ነው ይሄ ደግሞ የትም ሊወስደን አይችልም ነው ስለዚህ መደረግ ያለበት ምንድነው ቁጭ ብለን ህገ መንግስቱን መደራደር እንችላለን ሁሉም ነገር ህገ መንግስቱ ሊፈታ አይችልም አይችልም ህገ መንግስቱ በራሱ አርጅቷል ህገ መንግስቱ ብለን እናምናውኛ ስለዚህ ህገ መንግስቱ መሻሻል በጣም ወሳኝና አስፈላጊ ነገር ነው ለኛ ለኢትዮጵያ ብሔር ብሔረሰቦች ምክንያት ሁላችን የምንስማማበት ህገ መንግስት ነው ኢትዮጵያ ውስጥ ሊኖር የሚገባው እንኳን ብዙ ህዝብ ቅሬታ ያነሳበት ህገ መንግስት ቀርቶ 50 ሰው ህገ መንግስት አይፈልገኝም ካለ አትደራደር እንድትሏት ይገባና ቁጭ ብለን እንደራደር ምንድነው ችግሩ ነው ልትለው የምትችለው ስለዚህ እንዲህ አይነት ስርዓት ግን ኢትዮጵያ ውስጥ አልነበረም በተጨባጭ ይሄን ትልቁ የችግራችን መንስኤም አሁን ለዛሬ ላይ ችግር ውስጥ የጋረደንም ይሄ ነው ይሄን ካልን በኋላ አሁን የገጠመብን ችግር ግን ሁሉም ነገር በህገ መንግስት ንፈተዋለን ብለማሰብ በጣም እኔ ቃላትም የለኝም እኔ በተጨባጭ ወይም አገሪቷ አናውቃትም ማለት ነው አሁን ኢትዮጵያ ያለችበት በተጨባጭ አሁን ሀገራችን ያለችበት ወቅት ካለመገንዘብ ወይም ደግሞ ልክ ቅድም እንዳልኩ ሀገር አሁን እንዴት አድርገን እናስቀጥል የሚል አሳሰብ ነው ሊቀድም ይገባል እንደምንም ብለን ስልጣን እንያዝ የሚል አሳሰብ አሁን በግልጽ እየታየ ነው ኢትዮጵያ ውስጥ ይሄ በጣም አደገኛ ነው ስለዚህ ለሆነ የሚገባው እኛ ብለን እንደ ፓርቲ ያሰብነው አሁን ፈታኝ ወቅት ነው ያለነው ስለዚህ አሁን የስልጣን እሹ አይደለም ሊነሳ የሚገባው ትውልድ ሀገር እንዴት ቀጥል የሚል ነገር ነው በዚህ ልክ ግን እንዳለመታደል ሆኖ የተለያየ ፓርቲዎች በዚህ አጣብቂኝ ውስጥ ስልጣን እንዴት ብለን ነው ምንይዝ ብሎ የሚሰሩት ፓርቲዎች ግን ይያየን ይሄ ተገቢ አይደለም ብለን እናስባለን ስለዚህ ይሄ ተገቢ አይደለም ስለዚህ ይሄ ምንድነው ሊሆን የሚገባው ይሄ ህዝቡ ነው ነው ትልቁ ነገር ላይ ያድርግ የሚችል አሁን ቀድም ፓርቲዎች የሚለው ቀድም አንሰ ነበር እናንተ ምን ታደርጋላችሁ የሚለው እኛ ድምጽ እናሰማለን
ከዛ ህዝቡን ነው የዚ የሀገሪቱ ባለቤትም ህዝብ ነው የህጉ ባለቤትም ህዝብ ነው ህዝብ ነው በነቃት መጠበቅ ብረም መስማት መቻል ያለበት በዚህ በህገ መንግስቱ ቁማርተኞች ሰለባ እንዳይሆን ወሬላ ብጥብጥ እንዳንገባ ህዝቡ ራሱ በነቃት ህሊና ተሰልፎ ሀገሩን ማዳን መቻል አለበት ፓርቲዎች ያደርጋሉ ፓርቲና ህዝብ አይገናኝም ወደኛ ቅድም ህዝብና ፓርቲ ይገናኛሉ ሲል ነበር ፓርቲ አማራጭ ነው ከህዝብ ጋር አይገናኝም ህዝብ ፓርቲ ሊሆን አይችልም ፓርቲ ማለት ቆስ ነገር ነው የሆነ ድርጅት ፈጥራለ ወደ ሆነ ነገር ልትሄድ መሄጃ መንገድ ነው በዛ ፓርቲ ተደራጅተ ወደ ሆነ ነገር የምትሄድበት ነገር ነው እንጂ ህዝብ ፓርቲና ህዝብ ግን አንድ እሱ አደገኛም ስለሆነ ኢትዮጵያ በተለይ በእኛ ውስጥ እሳቸው ሲሉ ልክ ወደ ትግራይ ክልል አንድ ስትሄድ በጣም አደገኛ ችግር የሆነብን ስልቁ ነገር እሱ ነው ህዝብና ፓርቲና ህዝብ አንድ ነው የሚል ፍልስፍና አለ እሱ ግን ስህተት ነው ብለን እናምናለን እኛ ህዝብና ፓርቲ መቼም ቢሆን አንድ ሊሆን አይችልም ፓርቲ ማለት ለስልጣን የሚወዳደር አንድ ግሩፕ ነው ተደራጅቶ እንዲህ አድርግላለሁ ብሎ የሚወዳደር ሲመረጥ መንግስት ይሆናል አልተመረጠ ደግሞ ይሄዳል እንጂ መንግስትና ህዝብ አንድ ሊሆን አይችልም እሱም መታረም መቻል አለበት ብለን እናምናለን እሱም ነው ለትልቅ ነገር የዳረገን ውድብ ተፈጥራለ በዛ ድርጅት የምትሄድ መንገድ ነው ትሄድበታል ከሄድክ በኋላ ካደረሰ ማድረሻ ነው ወደ የምትፈልገው ነገር ማድረሻ ነው እንጂ ድርጅት ሆነው ነገር አይደለም እሱ ላይ በደንብ መታየት አለበት ብዬ አስባለሁ ሌላው ምንድነው በተጨባጭ ግን አሁን አገሪቷ ምንድነው ፖለቲካዊ መፍትሄ ያስፈልጋታል ብለን ግን እናምናለንኛ ፖለቲካዊ መፍትሄ ማለት ምንድነው አንደኛ የነበርንበት የመጣንበት ቅድም ነክቸው ነበር እሱን ማየት በጣም አስፈልጋኝ ነው ኢትዮጵያ ውስጥ ሁሉም ነገር ፖለቲካ ሆኖ ነው የኖረው 30 ለ27 አመት ሁሉም ነገር ፖለቲካ ሆኖ ነው የኖረበት እና ፖሊስ ፍርድ ቤት ሁሉም ዘይትና ስኳር ሳይቀር ፖለቲካ የነበረባት ሀገር ነች ኢትዮጵያ ስለዚህ ይሄን በጣም ግምት ውስጥ ማስገባት አስፈልጋኝ ነው ከዛ ቀጥሎ ደግሞ ለ60 ለ100 አመት በስልጣን እኖራለሁ ብሎ ሲሰራ የነበረ ፓርቲ የነበረባት ሀገርም ጭምር ነች ይሄ በራሱ በጣም አደገኛ እንትን አለው ምክንያቱም የረባና ጠንካራው ድርጅት እንዳይኖር አድርጓታል ይሄ በራሱ በጣም አደገኛ ችግር ነው ለሀገሪቷ ስለዚህ ይሄን ሁሉ ግምት ውስጥ አስገብተህ እንዴት ነው ሀገራችን ወደፊት ማሻገር ያለብን የሚለው ነገር በደንብ በሰከነና የሁሉም ጉዳይ የፓርቲ ብቻ ሳይሆን የመላ ኢትዮጵያ 110 ሚሊዮን ህዝብ ጉዳይ ነው ብለን ነው እኛ የምናምነው ስለዚህ እኛ እንደ ግለሰብ እንደ ፓርቲም የራሳችን ድርሻ እናድርግ ብለን ነው እንጂ መፍቴው ከህዝቡ ነው ስለዚህ ህዝቡ የሚጠቅመውና የሚጎዳውን በስነ ስርዓት መለየት መቻል አለበት ካልሆነ ግን ቃላት እየደረደርክ አማርኛን እየሰነጠቅ ይሄን ዳቦና ውሃ የናፍቀው ህዝብ ልዳነነቁሮ አይገባም አያለው በጣም እንደዛ ነውና ከዚህ ወጣ ያላሳሰብ ያስፈልገናል ብዬ እናምናለን ማለት ነው ተመልካቾቻችን ውይይታችን እንደቀጠለ ነው ካፍታ ቆይታ በኋላ ተመልሰን እንገናኛለን ይህ ሰፊው ምህዳር ነው።